እንደምን ናችሁ? እና ሶሪ አፍደን ስለጀመርን ሴታፕ ስላልጨረስን ነበረ። በጣም ከረጅም ጊዜ በኋላ ነው መሰለኝ የተገናኘን፣ ኦልሞስት አንድ ወር ነገር እና በዓል ምናምን ነገር፣ በዛ ምክንያት ነው ያልተገኘ ነው። ዛሬም ድጋሚ መተናል። የዛሬው ርዕሳችን ደግሞ ሀውቱ ኢንተርናይከ ነው። በባጢሆን ሳልናት ምታቀርብልን ሊቢያችን ውስጥ የአምስተኛ ዓመት የሴሲ ተማሪ ናት። እንዲሁም ደግሞ በኤችቲደብሊው ዩኒቨርሲቲ የአሱ ኢምፕሎያቢሊቲ ሪሰርች ቲም ሊደር ናት ማለት ነው። እና ከእሷ ጋር እንቀጥላለን። በዛሬው ፕሬዘንቴሽን ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ኢንተርን እንዴት እንደምንሰራ፣ ላይክ እንዴት ነው ወደ እነሱ መሄድ ያለብን፣ ብቻ ያሉትን ሆል ፕሮሰሶች በደንብ እናያለን ማለት ነው። እንዴት ናችሁ? ዛሬ የምናየው ሀው ቱ ኢንተርናይዝ ፕሮ ነው። ከዛ በፊት ግን ኢንተርንሺፕ እንዴት ነው የምትፈልጉት? ሜተዶች ስቲል ምን ምን ተጠቅማችሁ ከዚህ በፊት ኢንተርንሺፕ አግኝታችሁ ሰርታችሁ ታውቃላችሁ? እዚህ ውስጥ አራተኛ ዓመት ይታየኛል፣ አምስተኛ ዓመት ይታየኛል፣ ሶስተኛ ዓመቶችም አላችሁ እየፈለጋችሁ ነው። ሶ ዲስ ዊክ ነው አይደል የሚገባው የኢንተርን ፔፐር? እንዴት እያደረጋችሁ ነው? ኢንተራክቲቭ ሲሆን ነው የሚሻለው። ጠይቀን ኦኬ። ስለዚህ ማኑዋሊ በየቦታው እየሄድሽ መጠየቅ እሱ አንደኛው ነው። ሌላስ? ሌላ በዘመድ በሰው ይገኛል። ሌላ አሪፍ። ስለዚህ እስካሁን ባላችኋቸው መንገዶች እንዳለ ኢንተርንሺፕ ማግኘት ይቻላል። ናቲ ያለኝ ደግሞ ኦንላይን የሚቀበሉ ሰዎችን መፈለግ ነው አይደል? ስለዚህ እሺ፣ በትንሹ ስለ ራሴ ለማስተዋወቅ የአምስተኛ ዓመት ሴሲ ተማሪ ነኝ። ጁኒየር ዴቨሎፐር ሴሲ ነው ዲፓርትመንቴ። ኢምፕሎያቢሊቲ ሪሰርቸር ነኝ ኤችቲደብሊው ዩኒቨርሲቲ ኦፍ አፕላይድ ሳይንስስ እና የአስቱ ቲም ሊደር ነኝ። ምናያቸው ነገሮች ዋይ ኢንተርንሺፕ ን ኢንተርንሺፕ ጎሉ ምንድን ነው? መጨረሻ ላይ ሀው ቱ ጌት ኢንተርንሺፕስ ዋት ዱ አወር ኢምፕሎየርስ ኦር ደግሞ ኢንተርንሺፕ ፕሮቫይድ የሚያደርጉልን ካምፕኒዎች እንዴት ነው ምንድን ነው የሚፈልጉት ከኛ ን ወርክ ኤክስፒሪየንሱ ምን ይመስላል እና ፖቴንሻል ኦፖርቹኒቲዎች ያሉትን እናያለን ማለት ነው። ሶ ዋትስ ኢንተርንሺፕ? ኢንተርንሺፕ ማለት ላይክ ፎርማሊ ክላስ ውስጥ የተማርነው ትምህርት ሰዎች ወርክ ላይ ያለውን ኤክስፒሪየንስ ኦር ሬጉላር ኤክስፒሪየንሱ ምን ይመስላል የሚለውን የምናይበት ነው፣ በትንሹም ቢሆን ማለት ነው። ኦፍኮርስ አንዳንድ ኢንተርንሺፖች በጣም ታፍ ሆኑ፣ ከዛ በኋላ በዛው ወደ ስራ የሚቀጥሉ ሊሆኑ ይችላሉ። የኢንተርንሺፕ ሜይን ሀሳቡ ግን ምንድነው? ክላስ ውስጥ የተማርናቸውን ነገሮች ወይ ደግሞ በመጀመሪያ ሌቭል ወይም የመጀመሪያ ሌቭል ስራችን የምንጀምርበት ነው ማለት ነው። ኢንተርንሺፕ ላይ ምን ምን ነገሮች እናገኛለን? የመጀመሪያው መማር ነው፣ አዲስ ነገሮችን እንማራለን። ከዛ ፕራክቲስ ይኖራል። ፕራክቲሳችን ዴቨሎፕ ያደርገን ስለ ኤክስፒሪየንስ ይሆናል። ለወርልድ ኦር ደግሞ ለማርኬቱ ኤክስፖዠር ይኖረናል ማለት ነው። ን እራሳችንን ያስተማር ነው። እኛ ሀገር እውነት ለመናገር ነገር አለ ብሎ ለማመን ትንሽ ቢያስቸግርም ፍሎ እንዴት ነው የኛ ሀገሩ? መጀመሪያ ላይ ራሳችንን እናስተምራለን። በደንብ አድቫንስ ካደረግን በኋላ ነው ኢንተርንሺፕ የምንፈልግባቸው ቦታዎች ላይ የምንሄደው። ግን ያ ተገቢ ነው ብዬ ፐርሰናል አላስብም፣ ከዚህ በፊት ከነበሩ ልምዶች ማለት ነው። ሪሰርች ስንሰራ እንዲያጋጠመ ነገር ምንድነው? ከዚህ በፊት ድርጅቶች ጋር ተማሪዎች ሄዱና አፕላይ ሲያደርጉ በሰው ቅድም እንዳልነው ሊሆን ይችላል በሰው ሄደን
ሰው ጠቁሞን ሄደን ከዛ እነሱን ስናናገራቸው የሚፈጠረው ነገር ምንድነው? በጣም ኤክስቴንሲቭ የሆነ ስራ እንድንሰራላቸው ኦር ደግሞ ፕሮጀክት ሌቨል የሆነ ፕሮጀክት እንድንሰራ ነው ኤክስፔክት የሚያደርጉ። ስፔሻል ደግሞ ይሄ በኮምፒውተር ሳይንስ ነው የምላችሁ። በሌሎቹ ዲፓርትመንቶች ለምሳሌ ወደ ኤሌክትሪካል፣ ወደ ፓወር፣ ወደ ሜካኒካል ብትሄዱ ግን ኤክስፖዠር አለ። ትንሽም ቢሆን የሚሰሩትን ነገር የማሳየቱ ነገር አለ እና ትንሽ ኢንዱስትሪያል ነገሮች ላይ የተሻለ ነው። ሪላቲቭሊ ይሄ የኮምፒውተር ሳይንስ ላይ ሲመጣ ግን ትንሽ የሚቀሩ ነገሮች አሉ ማለት ነው። ሶ ቪዥናችን ምንድነው? አዝ ኢንተርንሺፕ አንደኛ ኖሌጅ የምናዳብርበት ነው። ከብዙ አይነት ዳይሜንሽን ከብዙ አይነት መንገዶች ራሳችንን የምናዳብርበት ወር ራሳችንን የምናስተምርበት ነው። ደን ስኪሎችን ዴቨሎፕ እናደርጋለን። ሪል ወርልድ ላይ ያለው ነገር ምን ይመስላል? ለምሳሌ የሜካኒካል ተማሪዎችን ምሳል፣ ሜካኒካል ተማሪዎች የመጀመሪያ ጊዜ ላይ ምንድን ነው የሚወስዱት? ሳይ አንድ ሰው ሞተር ላይ ብቻ መስራት ፈለጋ፣ ሞተር ዲዛይን እንዴት እንደሚደረግ፣ ሞተሮች እንዴት እንደሚሰሩ። እዛ ላይ ካምፓኒ ጋር ይሄዳል። እዚህ ቦታ ላይ ነው መስራት የምፈልገው ብሎ ስፔሲፋይ ያደርግላቸዋል። ከዛ በኋላ ቦታው ካለ ክፍት ከሆነ አብሮት የሚሰራው ሰው ካለ ይሰጡታል። እንደን ራሱን እያስተማረ ይሄዳል። ሚኒንግ ስኪል እያገኘ ነው ማለት ነው። ደን አቲቲዩድ ከሰዎች ጋር እንዴት መስራት ይሄ በጣም ወሳኝ ፓርት ነው። የትኛውም ቦታ ብትሄዱ የትኛውም አይነት ስራ ብትሰሩ ይሄ አቲቲዩድ በጣም ወሳኝነት አለው። ምክንያቱም ከሰዎች ጋር ኮሚኒኬሽን ነው። እንዴት ነው ከሰዎች ጋር ያለውን ኢንተራክሽናችን ምን መስላል የሚለውን ስለምናይበት ማለት ነው። ሶ እንዴት ነው ኢንተርንሺፕ የምናገኘው? የዛሬ ፎከሳችን ይሄ ነው የሚሆነው። ሶ እኛ ምን ላይ ስፔሻላይዝ ማድረግ እንፈልጋለን ነው የመጀመሪያው ጥያቄ። ሁሌም እዚህ ጋር ነው የሚመጣው። ለምሳሌ እንደኛ ግቢ ከሆነ እንደ አስቱ ከሆነ ሶስተኛው ዓመት ላይ ኢንተርንሺፕ ይወጣል። እስከዛ ባለው ጊዜ እያሰብን እንቆያለን ማለት ነው። ሪቨርል ላይ ኤሪያ ኦፍ ስፔሻላይዜሽናችንን የዛኔ መጨረስ ይኖርብናል ማለት ነው። ለምሳሌ ግራፊክስ ዲዛይኒንግ ሊኖር ይችላል፣ ዌብ ዲዛይኒንግ፣ ሜካኒካል ኢንጂነሪንግ፣ ሶ ማች ሞር። እንደምንፈልገው ግን ይለያያል። ኤአይ ዳታ ሳይንስ እኛ ጋር ስንመጣ ደግሞ ማለት ነው በእኛ ዲፓርትመንት ስፔሻላይዝ የምናደርግበትን ነገር መጀመሪያ ላይ ማወቅ አለብን ማለት ነው። ኔክስት ስቴፕ ኢዝ ቢልዲንግ አወር ስኪልስ። ቅድም እንደነገርኳችሁ በእኛ ጋር የግዴታ ነው እስኪሎቻችንን ዴቨሎፕ ማድረግ ነው። ምክንያቱም ፕሮዳክሽን ይሁን ሌቭል የሆነ ስራዎች ነው እንድንሰራ ኤክስፔክት የሚያደርጉት አዚህ ኢንተርን ስንገባ ማለት ነው። ሶ ከዛ በፊት ግቢ ውስጥ የማገኘው እስኪሎች አይበቃም ማለት አይደለም። ስለዚህ ማድረግ አንደኛ የመጀመሪያው ክላስ ውስጥ ተምረን እናገኘው ሊሆን ይችላል። ያ ቤዝ ሊሆን ይችላል። ለምሳሌ በሶፍትዌሩ ብናየው ፈንዳሜንታል ሶፍትዌር ኢንጂነሪንግ ኮርስ ወስደናል። ስለዚህ እሱ እንደ ቤዝ አድርገን ልንነሳ እንችላለን። ከዛ በኋላ ኮኔክቲንግ ደ ዶትስን የተማርነውን ነገር ውጪ ላይ ከምናገኘው ለምሳሌ ከዩቲዩብ ሊሆን ይችላል፣ ኦንላይን የምናገኛቸው ይሆናሉ። ስለዚህ ከነሱ የምናገኛቸውን እውቀቶች አንድ ላይ አድርገን በራሳችን ደግሞ ፕሮጀክቶች መስራት እንጀምራለን ማለት ነው። ኦር ደግሞ የሌላ ዲፓርትመንት ተማሪዎችም ደግሞ እየተከታተላችሁ ካላችሁ የተለያዩ አይነት ስኪሎች እንዴት ማዳበር እንደሚቻል ማግኘት ይቻላል ማለት ነው። ኦንላይን ላይ ዩቲዩብ ላይ
እነሱን በመነሳት ማለት እንችላለን የሴቶቹ እናገኛለን ብለን አስችልናል እና አብዛኞቹ እናገኛለን በኢል በሜሴጅ ሆነ ደውለን እነሱን ኮንታክት ማድረግ እንችላለን ማለት ነው። አዲስ አበባ ውስጥ ያሉ ኢትዮጵያ ውስጥ ያለ ነገር ብቻ ነው ላይ ግን ስኮፓችን ብሮደን ካደረግን አሪፍ አሪፍ እድሎችን እናገኛለን። ለምሳሌ የሆነ ጊዜ ላይ እኛ እንትን ሪሰርች እየሰራን የነበረበት ሰዓት ላይ ከኤችቲ ደብሊው ጀርመን ነው የሚገኘው እና እዛ እየሰራን ያለንበት ሰዓት ላይ ምን አጋጠመን? ኤክስቼንጅ እንደራረግ እኛ ጀርመን ያለውን ኢንተርንሺፕ እንዴት እንደምንፈልግ እናንተ ደግሞ ላይክ ኢትዮጵያ ውስጥ ያለውን ተባልና ኤክስቼንጅ ተደራረግ። ስለዚህ ያ ነገር ምን ፈጠረልን? አንደኛ ላይክ እንዴት ነው ጀርመን ውስጥ ያሉ ተማሪዎች ኢንተርንሺፖችን የሚሰሩት እና እንዴት ነው ያንን ኤክስፒሪየንስ የሚያገኙት የሚለውን ነገር አንደኛ ለማየት ቻለን። ስለዚህ ምንድነው እነሱ ያደረጉት? የተለያዩ ዌብሳይቶች አሉ። ለምሳሌ በኋላ ላይ ጠቅሰላችኋለሁ ዌብሳይቶች አሉ እነሱን ያገኙበት። ደን እዛ ላይ ገብተው ሰርች ነው የሚያደርጉት፣ ኮንታክት ያደርጓቸዋል። ከዛ በኋላ ኢንተርንሺፕ ያገኛሉ ማለት ነው። ፕሮፌሰሮቻቸው ግን ይጽፉላቸዋል መጀመሪያ ይህን ሪኳየርመንቶች ማሟላት አለባቸው እናንተ ጋር ስንሄዱ እነዚህ ነገሮች ተምረው እንዲመጡ ኤክስፔክት እናደርጋለን የሚል ነገር ማለት ነው። እስኮፓችን በሰፋ ቁጥር ብዙ አይነት እድሎች ሊኖሩ ይችላሉ። ፔድ ኢንተርንሺፖች አሉ፣ ሪሞት ሁላ መስራት የምንችላቸው ኢቨን ቪዛ ኢንቪቴሽን ተልከው ቪዛ ኢንቪቴሽን ልከው እኛ እዛ ቦታ ድረስ መስራት እንችልባቸው ይችላሉ። አዲስ አካባቢ ነው የሚሆነው፣ አዲስ ኤክስፔሪየንስ ነው። ስለዚህ ስ ቤተር ብዬ አስባለሁ። ሌላው ቢልድ ዩር ሊንክድኢን ፕሮፋይል ሌላኛው ፕሮቲፕ ማለት ነው። ሊንክድኢን ፕሮፋይላችን በጣም አሪፍ መሆን አለበት። በጣም አሪፍ መሆን ላይ ጠበቅበት ይችላል። ቤዚክሊ ግን አትሊስት ስለ እኛ ሊገልጸን የሚችል ፕሮፋይል ይኖራል። ሊንክድኢን ማለት ፕሮፌሽናል የሆነ ፕሮፋይልን ለራሳችን ቢውልድ የምናደርግበት ኦር ክሬት የምናደርግበት ዌብሳይት ነው። እዛ ላይ ምን ምን ነገሮችን መግለጽ እንችላለን? ራሳችንን፣ መጀመሪያ ፎቶችንን። ምክንያቱም ራሳችንን መሸጥ ነው አይደለ? ዋናው ዓላማ ራሳችንን ማስተዋወቅ ነው። ሰዎች እኛን እንዲያውቁ ነው፣ የሰራነውን ነገር እንዲያዩልን ማድረግ ነው። እዛ ላይ ሜን ፖይንቱ ማለት ነው። ከዛ በኋላ የሰራነውን ስራ አይተው እነሱ ጋር እኛ አዳዲስ ነገሮችን አዳዲስ ኤክስፔሪንሶችን ከእነሱ እንድንወስድ ለማድረግ ነው። ስለዚህ አባውት ሚ ያለው የራሱ የሆነ ፎርማት አለው ሊንክድኢን ላይ ስትገቡ ማለት ነው። ስለዚህ እነዛን ሙሉ ከጨረስን በኋላ የሚሰጠን ሊንክድኢን ለራሱ የሚሰጠን እንትን አለ ላይክ ማይልስቶኖች አሉት። ይሄንን ሙሉ ኤክስፒሪየንስ አዳርጉ ብቻ ላይክ ስቴፖች አሉ። ስለዚህ እነሱን ተከትለን ፕሮፋይላችንን ቢውልድ ማድረግ አለብን ማለት ነው። ሶ ለኔክስት ዋን ሊንክድኢን ላይ ኢንተርንሺፕ እንዴት ነው የምናገኘው? በሶስት አይነት መንገዶች ሊንክድኢን ላይ ኢንተርንሺፕ ማግኘት ይቻላል። አንደኛው ኮኔክሽኖቻችንን ዳይሬክት በመጠየቅ ነው፣ ሜሴጅ ማድረግ። መጀመሪያ ኔክት ማድረግ ይፈልጋል። ከዛ በኋላ ከእነሱ ጋር ኮኔክሽን ከፈጠርን በኋላ ደግሞ ዳይሬክት ሜሴጅ መጻፍ ማለት ነው። እኔ እንደዚህ አይነት ኤክስፒሪየንስ አለኝ። ታይትል አለ ሊንክድኢን ላይ አይታችሁት ከሆነ ጀስት ከፕሮፋይላችሁ ስር ስለ እናንተ ባጭሩ የሚገልጻለን። ለምሳሌ የኔ ካፍቴ ነው ፎከስ እንድታደርጉ የምፈልገው ይችኛው አካውንት ለምትችላል ሴሲ ስቱደንት አታስቱ ስላሽ አሚን ከዛ ኮምፔቲቭ ፕሮግራም የሰዎችን ይህንን ታይትላቸውን ማየት ትችላላችሁ። ስለዚህ በዚህ ታይትላቸው ምን ላይ ፎከስ እንደሚያደርጉ ምን ላይ እንደሚሰሩ ማወቅ ይቻላል ማለት ነው። ስለዚህ ኤቭሪዲ መታችሁ ያንን ካያችሁ በኋላ እናንተ ከምትፈልጉ ስራ ጋር ለምሳሌ ግራፊክስ ዲዛይነር ሊሆን ይችላል፣ የራሱ ካምፓኒ ያለው ሰው ሊሆን ይችላል፣ ሲኢኦ ሊሆን ይችላሉ
ስለዚህ እነሱ በዛ ማወቅ ትችላላችሁ። ከዛ በኋላ እነሱን ኮሚኒኬት ማለት ነው ደን ኮኔክት ታደርጋላችሁ ከነሱ ጋር ማለት ነው። ከዛ በኋላ የሚቀጥለው ነው ከእነሱ ጋር ዳይሬክትሊ መገናኘት ማውራት ነው። ከዛ በኋላ አይ ቲንክ አብዛኛዎቹ ሪቻው ለማድረግ ቅርብ ናቸው ዳይሬክት ሚሴጅ ከጻፋችሁ ማለት ነው። ሌላኛው ፖስት ዩ አር ሬዲ ፎር ኢንተርን እኔ ከናንተ እባላለሁ። ኦንላይን ግዴታ ፖስት ላይ ተደረጀ ይችላል ኦር ለምሳሌ ፍሪላንስ ላይ ተለቆ ሊሆን ይችላል። ሶ የዛኔ ለለኒት ነገር እኛ ያላረጋለን ማለት ነው። ሶ ላይክ ኢንፎርሜሽን አላችሁ እኔ እንደምፈልግ እና ተስተካክለታችሁ ነው ያለው ዳስ ወን ወን ቴክኒክስ ማለት ነው። ሌላ ደግሞ ቴሌግራም ቻናል አለ ፍሪላንስ ኢትዮጵያ አለ ዩቲዩብ የሚባል ቻናል አለ ሲሲሲ አሱም እንደዛው ማለት ነው።
ሲሲሲያስ ሁሉንም ከሁሉም ቦታ ያገኘ ራሱ ፕሮቫይደር ያደረገ ግን ከሁሉም ቦታ ያገኘዋል ብሮድካስት ያደረገ ኢትዮጵያ ከእሱም እንደዛ ነው። ከተለያየ ቦታ የሚያገኛቸው ኢንተርንሽፕ ድሎች አንቶ ፖስት ያደረጋል። ፍሪላንስ ኢትዮጵያ ላይ ስራዎች ናቸው ለቀቀ አብዛኛው ጊዜ ግን አንፔድን ፔድ ኢንተርንሽፖች ይለቀቃሉ። ስለዚህ እዛ ላይ ቼክ ማድረግ ይቻላል ማለት ነው። እስካሁን ግልጽ ያገኝንላችሁ ነገር ካለ ላይ ፕሪፔር ፕሮፌሽናል ሲቪ ስኪል ሴታችሁን ሲቪ ያው ስታንዳርድ ያደረግ ስኪል ምንም አይነት ስኪል ሊሆን ይችላል፣ ምንም አይነት ኤክስፒሪየንስ ያስፈልጋል። ግን ኦርጋናይዝድ ሆነ ማለት ነው ፕሊስ ከዚህ በፊት ምን ሰርታችሁ ሰርታችሁ አንዴ የሶፍትዌር ሲቪ ላንጉጅ ላይ ትግርኛ ብለከታለ ላንጉጅ ላይ ሌላ ቋንቋዎች ከተታለ ፕሊስ ዶንት ዱ ዚስ ማለት ቤክ ኢት ፕሮፌሽናል በተፈጥሮ አቀ ፎርማት ተከተላችሁ ታገኙት እሱ ዲዛይን ለማድረግ ነው። ሲቪ ዲዛይን እና ካንቫ ዶክመንት ቼክ አድርጉ። የራሳችሁ ቴምፕሌት ካላችሁ እሱ ማስተካከል ትችላላችሁ። ምንም አይነት ኤክስፒሪየንስ ስለ ለምሳሌ እነሱን ተጠቀሙት ነው ማለት ነው። ሶ ሌላ ነው what do they want implementation ምንድን ነው ፈልጉት ኦር ደግሞ ኢንተርናሽናል ፕሮቫይደር ያደረገልን ካምፓኒ ምንድን ነው ፈልጉት? የመጀመሪያው ሶፍት ስኪልስ ነው። ሶፍት ስኪልስ ማለት ቻሊቲ ክሊር ኮሙኒኬሽን ዩ ካን ኔም ሌሎቹ ማለት ነው። ሶ እነዚህ ነገሮች ኮንሲደር ካደረግን ሌላ ደግሞ ሃርድ ስኪል ሃርድ ስኪል ቤዚክ በቃ ምንድን ነው እንደተሰራው ቴክኒካል ሆኖ ስኪል ማለት ነው። ሌላኛው ደግሞ ይሄኛው ሲቪ ላይ ኢንተርቪው ላይ ደግሞ ይመጣል። እነዚህ ነገሮች ግዴታ ናቸው ያያኛል ለኢንተርቪው ሲቪ ማስተላለፍ ነው። ለዚህ ላይ ይችላል ግን አብዛኛው ዲቪ ላይ ያሉ ስራዎች ሲቪ ላይ ይባላል። አንደኛ የ ሊንክዲን ፕሮፋይል አታች ላላችሁ ወይ ብሎ ላላችሁ ይችላል። ስለዚህ አሪፍ ፕሮፋይል ያለው ቢሆን ተረጋግቶ ስንም ፎርዋርድ ማድረግ ይችላል ማለት ነው። ሌላኛው ኮንፊደንስ ነው። ኢንተርቪው ከጠየቀው ቀጣይ ስቲል ላይ ነው ከጠየቀው ኮንፊደንስ ነው ማለት ነው። ምን ያህል እርግጠኛ ናችሁ እናንተ በምትሰሩት ነገር ላይ ነው ነገር ማለት ነው። እንደዚህ አይነት አንፈልግም ያለው ለካ አውቶማቲክሊ ነው ሪቪው የተደረገው ከዛ ኢንተርንሺፕ ማለት ነው። ሶ እንደዚህ አይነት ነገር ላይ